ህዝቦችና ህዝቦች ክልል በሙሉ ጅጅጋ የኢትዮጵያ ሶማሌ ክልል በሙሉ ሶስተኛ ዙር ከየካቲት 5 እስከ 7 2010 ዓ.ም ምረት አዋሽ 7 ኪሎ የአፋር ክልል በሙሉ ነቀምት የኦሮሚያ ክልል በከፊል ቄለም ወለጋ ምዕራብ ወለጋ ምስራቅ ወለጋ ሆሮ ጉዱሩ ምዕራብ ሸዋ ኢሉ አባቦራ ቡኖ በደሌ ጅማ ሰሜን ሸዋና ደቡብ ምዕራብ ሸዋ አዳማ የአዲስ አበባ ከተማ አስተዳደር በሙሉ የሐረሪ ክልል በሙሉ የድሬዳዋ ከተማ አስተዳደር በሙሉ የጋምቤላ ክልል በሙሉ የኢትዮጵያ ብሔራዊ ምርጫ ቦርድ በቀሩት ጥቂት ቀናት የ2017 ስሪት ሃዩንዳይ ሚኒባስ ላፕቶፖች ስማርት የሞባይል ቀፎዎች እድለኛ ይሁኑ። ባንካችን እስከ ጥር 30 አዎ እስከ ጥር 30 2010 ዓመተ ምህረት ከመላው ዓለም የተላከላችሁን ገንዘብ ከቀረባችሁ የባንካችን ቅርንጫፎች ስትቀበሉ የውጭ ገንዘቦችን ስትመነዝሩ በስዊፍት አድራሻችን ሲቢኢ ቴታ ወደ ሂሳባችሁ ገቢ ሲደረግላችሁ የ2017 ስሪት ሃዩንዳይ ሚኒባስ 16 ላፕቶፖች 32 ስማርት የሞባይል ቀፎ